ሰላም ጤና ይስጥልን ከፈታ ዴሌ ሰዓቱን መረጃ ይዘን ቀርበናል። ለእናንተ የመጥናሉ መደመጥ ይገባቸዋል ያልናቸውን መረጃዎች አሰናድተናል። ዋና ዋናዎቹን በማስተዋወቅ እንጀምር። የቀይ ባህር ጉዳይ አዲስ የፖለቲካ ትኩሳት ይዞ መጥቷል። አሜሪካና እስራኤል አዲስ ሐሳብ አዲስ ፕሮጀክት ይዘን መጥተናል እያሉ ነው። ነገሩ ለግብጽ መርዶ ሆኗል፣ ለኤርትራም የሚመች አልሆነም። እንደ ኢትዮጵያና የተባበሩት አረብ ኤምሬትስ ያሉ ሀገራት ደግሞ በዚሁ አዲስ ፕሮጀክት ዙሪያ ተፈላጊ መሆናቸው እየተነገረ ነው። ጥንቅራችን ከያዛቸው መረጃዎች መካከል አንዱ ነው። መከላከያ ኦነግ ሸኔን ከምንጩ አጠፋዋለሁ ብሏል። በሌላ በኩል መንግስት ከኦነግ ሸኔ ከፍተኛ የጦር አመራሮች ጋር ለድርድር ተቀምጧል። በዛሬው ዕለትም ድርድሩ ላይ ከፍተኛ የመንግስት ባለስልጣናት መቀላቀላቸው ታውቋል። ሁለቱ ተጻራሪ ጉዳዮች ውዝግብ ፈጥረዋል። በሽፍንፍን የተያዘው ድርድር በርካታ ጥያቄዎችን ማስነሳቱ እንደቀጠለ ነው። መከላከያ ኦነግን በይፋ አጠፋዋለሁ ማለቱንና ድርድሩ ግልጽ እንዲደረግ አምስት የፖለቲካ ፓርቲዎች የጠየቁበትን መግለጫ አያይዘን ወደ እናንተ እናደርሳለን። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል የጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ የጋራ ፎቶዎች ከይፋ የትዊተር ገጻቸው አጥፍተዋል። የኤርትራ የማስታወቂያ ሚኒስትር ላለፉት አምስት ዓመታት የተጋሩ የሁለቱ መሪዎችን ፎቶዎች ማጥፋታቸው እያነጋገረ ይገኛል። ጉዳዩን እንመለከታለን። የጌታቸው ረዳ አስተዳደር ከትግራይ የሚሰደዱ ወጣቶች ቁጥር አሳስቦታል። ኤርትራና ኢትዮጵያ ጦር ሊገጥሙ ነው የሚል ፍርሃት በርካቶች ከክልሉ እንዲወጡ እያደረገ ነው። የጌታቸው አስተዳደር ይሄን ለማስቆም አደረግኩ ስላለው ተግባር መረጃ እናቀብላለን። አብን ጥያቄዎቻችን መልስ ስላላገኙ በነገው የፓርላማ ስብሰባ ለጠቅላይ ሚኒስትር አብይ ጥያቄ አላቀርብም ማለቱ ተሰምቷል። ጥንቅራችንም በዚህ ዙሪያ የሚያደርሳችሁ መረጃ ይኖራል። አጠር ባሉ መረጃዎች የቀይ መስቀል የላከው እርዳታ ከሳምንት በላይ ሳይደርስ መቅረቱ፣ በመተከል በግጭት ለዓመታት ዝግ የነበረ መንገድ ስለመከፈቱ መረጃ እናሰማለን። ላይክ፣ ሼር፣ ሰብስክራይብ እያደረጉ እስከ ፍጻሜው ቆይታውን ከፈታ ዴሊ ጋር እንዲያደርጉ በአክብሮት እንጋብዛለን። በቀጥታ ወደ ዘገባው እንመለስ። በቀይ ባህር ጉዳይ እስራኤልና አሜሪካ ገቡበት፣ ኢትዮጵያም ተጋብዛለች። የቀይ ባህር ጉዳይ አሁንም አዲስ የፖለቲካ ትኩሳት ሆኖ ብቅ ብሏል። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር ጉዳይ ማብራሪያ ከሰጡ በኋላ የኢትዮጵያ መንግስታዊ ሚዲያዎች በአጀንዳነት ይዘው ተከታታይነት ባለው መልኩ አጥብቀው ፕሮግራሞችን እየሰሩበት ይገኛሉ። ሚድል ኢስት ሞኒተር እና ፈርዘር አፍሪካ ደግሞ በቀይ ባህር ዙሪያ አዲስ ሚስጥራዊ ስራዎች እየተሰሩ መሆኑን አመልክተዋል። አሜሪካ፣ እስራኤል፣ የተባበሩት አረብ ኤምሬትና ኢትዮጵያ ስማቸው ተነስቷል። ለግብጽም ለኤርትራም መልካም ዜና አይደለም። ዘገባውን ካሰራጩት ሚዲያዎች መካከል አንዱ የሆነው ሚድል ኢስት ሞኒተር ይኸው አሜሪካና እስራኤል በጋራ ቀይ ባህር ላይ ያሰቡት ፕሮጀክት ለግብጽ ህዝብና መንግስት አደገኛ የሆነ ራስ ምታት መሆኑን አመላክቷል። የቀይ ባህር ፖለቲካ እየተወሳሰበ ነው። እንደሚታወቀው ግብጽ ሁለት የባህር ወሽመጦችን ታዋስናለች። እነዚህም የባህር ወሽመጦች ቀይ ባህርና ሜዲትራኒያን ባህር ናቸው። ቀይ ባህር አፍሪካና እስያን ወይም መካከለኛው ምስራቅን ለሁለት ሲከፍል፣ ሜዲትራኒያን ባህር ደግሞ አውሮፓና አፍሪካን ለሁለት ይከፍላል። ሆኖም በቀይ ባህርና በሜዲትራኒያን መካከል ግዙፍ የብስ ስለነበር ሁለቱ ባህሮች የሚገናኙበት ሁኔታ አልነበረም። ይህ ሁለቱ ባህሮች ሊገናኙ የሚችሉበት የየብስ መሬት የሚገኘው ደግሞ ግብጽ ግዛት ውስጥ በመሆኑ ይኸው በግብጽ ግዛት ውስጥ ያለው የብስ ተቆፍሮ ሁለቱ ባህሮች እንዲገናኙ ተደረገ። ይህም በመሆኑ አንድ መርከብ ከአውሮፓ ይባል ከእስያ በመነሳት ሜዲትራኒያን ባህርን አቋርጦ ወደ ቀይ ባህር የሚገባበት ሁኔታ መፈጠር ችሏል። ይህም ሁለቱን ባህሮች የሚያገናኘው ቀጭን ቦይ ስዊዝ ቦይ ወይም ስዊዝ ካናል በመባል ነው የሚታወቀው። በባለቤትነት በዓለም ሀብትነት የተመዘገበ ሆኖም ግብጽ የትኛውን መርከብ በዚህ ቦይ ሲያልፍ ኬላ ጥላ ቀረጥ የምትሰበስብበት ነው። በዚህም ከስዊዝ ቦይ የሚገኘው ቀረጥ የግብጽ የኢኮኖሚ ጀርባ አጥንት ነው ማለት ይቻላል። ግብጽ ይኸው ሜዲትራኒያንና ቀይ ባህርን የሚያገናኘው ስዊዝ ቦይ ላይ ከየትኛው መርከብ ቀረጥ ስትሰበስብ ድፍን 154 ዓመታትን አስቆጥራለች። አሁን ግን ወሽመጧን ቁርጥ የሚያደርግ ነገር ከጀርባዋ እየተጎነጎነ ነው። ብቸኛው ስዊዝ ቦይ በግብጽ እጅ መሆኑ ያልጣማቸው አሜሪካና እስራኤል ቀደም ብለውም ለዚሁ ቦይ አማራጭ ሌላ ቦይ ሲፈልጉ የቆዩ መሆኑ የተመለከተ ሲሆን፣ እንደ ሚድል ኢስት ሞኒተርና ሌሎች ሚዲያዎች ዘገባ ከሆነ ሜዲትራኒያን ባህርና ቀይ ባህርን በሌላ አቅጣጫ ለማገናኘትና በግብጽ ይዞታ ስር ያለውን ስዊዝ ካናልን ከጨዋታ ውጪ ለማድረግ ቀደም ብለው ሲሰሩበት የነበረውን ስራ ከሰሞኑ በአዲስ መልኩ አጠናክረው ቀጥለውበታል። ቁጭ ብለውም አምርረው እየመከሩበት ነው። ጉዳዩንም በአዲስ መልኩ የቀሰቀሰው የእስራኤል ሐማስ ጦርነት መሆኑ ታውቋል። እስራኤል በዚህ ጦርነት በርካታ እስራኤላውያንን በማፈናቀል ሰሜን ጋዛን ሙሉ በሙሉ ለመቆጣጠር ያሰበች ሲሆን ከሰሜን ጋዛ የሚፈናቀሉት ፍልስጤማውያን በግብጽ ሲናይ በረሃ ላይ እንዲሰፍሩ ለማድረግ አሜሪካና እስራኤል ግብጽ ላይ ጫናን ሲያሳርፉ ከርመዋል። ሲናይ በረሃ ግብጽ የአባይ ወንዝን ከተፈጥሮ ፍሰት ውጪ በመጥለፍ እያለማችው ሲሆን አሁን በዚህ ጭው ባለ በረሃ ላይ ፍልስጤማውያንን እንዲሰፍሩ ሲደረግ ተጨማሪ የአባይ ውሃ ፍላጎት ሊፈጠር ይችላል በሚል ግብጾች ስጋታቸውን ሲገልጹ ነው የከረሙት።
ከዚህና ከሌሎች ምክንያቶች ጋር በተያያዘ ከግብጽ ጋር መግባባት ያልቻሉት አሜሪካና እስራኤል የግብጽን ትቢት ማስተንፈስ አለብን በማለት ይህንኑ አዲስ የቀይ ባህር ፕሮጀክት ከሰሞኑ በአዲስ መልኩ እየመከሩበት መሆኑን የታወቀው። ይህ ፕሮጀክት ቀይ ባህርና ሜዲትራኒያን ባህርን በእስራኤል ኔጌቭ በረሃ በኩል በሚሰራ አዲስ ሰው ሰራሽ ቦይ የሚያገናኝ ነው። ይህ ፕሮጀክት በአሜሪካና እስራኤል እውቀትና ገንዘብ እውን ከሆነ በስዊዝ ቦይ የሚኖር የመርከብ ፍሰት ስለሚቀንስ የግብጽን ገቢ በከፍተኛ ደረጃ ዝቅ የሚያደርገው ይሆናል። ፈርዘር አፍሪካ ባሰራጨው ዘገባ እንዳመለከተው ከሆነ ይህ ፕሮጀክት ከፍተኛ ቢሊዮን ዶላር የሚፈጅ በመሆኑ አንዳንድ አገራት ተሳትፎ እንዲያደርጉም ተጋብዘዋል። የተባበሩት አረብ ኤምሬት አንዷ ናት። በዚሁ ፈርዘር አፍሪካ ዘገባ ላይ የኢትዮጵያም ስም አብሮ ተነስቷል። እስራኤልም ሆነች ወደ ቀይ ባህር ጠጋ ጠጋ የማለታቸው ጉዳይ ለፕሬዚዳንት ኢሳያስና ኤርትራም ጭምር የሚመች አይደለም። በቀጣይ መረጃ የጠቅላይ ሚኒስትር አብይና የፕሬዚዳንት ኢሳያስ ፎቶዎች ተሰረዙ። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ከሐምሌ 2 2010 ጀምሮ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ ሲገናኙ በትዊተር ገጻቸው የተለጠፉ ፎቶዎችን አጥፍተዋል። ምክንያቱ በግልጽ ባይታወቅም ጠቅላይ ሚኒስትሩና ፕሬዚዳንቱ በሳውዲ ሪያድ በነበራቸው ቆይታ ፊት ለፊት ተገናኝተው አለመወያየታቸው ተሰምቷል። አቶ የማነ ከትዊተር ላይ ምስሎቹን ለምን ማንሳት እንዳስፈለጋቸውም የተባለ ነገር የለም። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር ዙሪያ በአገር ውስጥ ሚዲያዎች የተሰራጨ ማብራሪያን ከሰጡ በኋላ የሁለቱ መሪዎች ግንኙነት እንዴት ነው? ሀገር ሰላም ነው ወይ? የሚሉ ጥያቄዎች ሲነሱ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ የቀይ ባህር ማብራሪያ በፊት ሁለቱ መሪዎች በሌሎች ሀገራት በነበሩ ጉባኤዎች ላይ ፊት ለፊት ተገናኝተው ቀለል ያሉ ሀሳቦችን ሲለዋወጡ መታየታቸው የሚታወስ ነው። የደቡብ አፍሪካ የብሪክስ ጉባኤና የግብፅ ካይሮ ሌላኛው ጉባኤ የእነዚህ እውነታዎች ማሳያዎች ተደርገው ሊወሰዱ የሚችሉ ናቸው። ከሰሞኑ በሳውዲ በኩል በተጠራው የሳውዲ አፍሪካ መሪዎች ጉባኤ ላይ ሁለቱም መሪዎች በዚህ ጉባኤ ላይ ተገኝተው ነበር። ሁለቱም መሪዎች የተለያዩ ሀገራት መሪዎችን ከዚሁ ጉባኤ ጎን ለጎን በየፊናቸው ሲያወያዩ እርስ በርሳቸው ግን ያልተገናኙ መሆኑ ተረጋግጧል። የሁለቱን መሪዎች የሳውዲ ቆይታ በተመለከተ ጠቅላይ ሚኒስትር አብይ አህመድ በራሳቸው ማህበራዊ ትስስር ገጾች እንደዚሁም ፕሬዚዳንት ኢሳያስ ደግሞ በማስታወቂያ ሚኒስትራቸው የማነ ገብረ መስቀል በኩል ሲያጋሩም ቆይተዋል። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትላንትና ዕለት ከሐምሌ 2 2010 ጀምሮ ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ ሲገናኙ በትዊተር ገጻቸው የተለጠፉ ፎቶዎችን አጥፍተዋል። ይህም በሁለቱ ሀገራት መሪዎች መካከል ክፍተት ሳይፈጠር እንዳልቀረ ያመለከተ ተደርጎ ተወስዷል። በሌላ በኩል የኤርትራው ፕሬዝዳንት ከሰሞኑ በሳውዲ አረቢያ በነበራቸው ዘለግ ያለ ቆይታ ከተለያዩ የቀጠናውና የዓለም መሪዎች ጋር የተገናኙ ሲሆን ከመካከላቸውም የግብፅ፣ የሶማሊያና የብሩንዲ መሪዎች እንደሚገኙባቸው ልዩ ልዩ የብዙሃን መገናኛዎች እንዲሁም የአገሪቱ ባለሥልጣናት ገልጸዋል። ኢሳያስ በሳውዲዋ መዲና ሪያድ የተገኙት ባለፈው ሳምንት ለሁለት ቀናት የተከናወነው የአረብና የአፍሪካ ሀገራት ጉባኤ ላይ ለመታደም ቢሆንም ከጉባኤው መጠናቀቅም በኋላ ቀናትን በዚያው ቆይተው ከመሪዎች ጋር መክረዋል። የኤርትራው የመረጃ ሚኒስትር የማነ ገብረ መስቀል በማህበራዊ ትስስር ገጻቸው እንደገለጹት በኢሳያስና በግብፁ ፕሬዝዳንት አብዱልፈታህ አልሲሲ መካከል የተደረገው ውይይት በሁለትዮሽ ግንኙነቶች፣ በቀጠና የጸጥታ ጉዳይና በነውጥ ውስጥ ላለችው ሱዳን መፍትሄ በማበጀት ዙሪያ ያጠነጠነ ነበር። የግብፅ ፕሬዝዳንታዊ ጽህፈት ቤት በድረገጹ ያሰራጨው መረጃ ግን ከዚህም በተጨማሪ ሁለቱ መሪዎች በቀይ ባህር የጸጥታ ጉዳዮች ላይ መክረዋል። ይህም የተሰማው በኤርትራና በኢትዮጵያ መካከል ባለፉት ጥቂት ዓመታት የነበረው ግንኙነት እንደሻከረ በሚዘገብበት ወቅት ነው። የኢትዮጵያ ሹማምንት በተለያዩ የቅርብ ጊዜያት የቀይ ባህር በር የማግኘት አስፈላጊነትን በተመለከተ ተደጋጋሚ አስተያየቶች መስጠታቸውን ተከትሎ ኤርትራን ጨምሮ በአካባቢው ባሉ አገራትና በአዲስ አበባ መካከል ውጥረት እንደነገሰ ተደማጭነታቸው ከፍ ያለ ዓለም አቀፍ የብዙሃን መገናኛዎች ሲዘግቡ ቆይተዋል። በሪያዱ ጉባኤ ላይ የተሳተፉት ጠቅላይ ሚኒስትር አብይ አህመድም ወደ ኢትዮጵያ ከመመለሳቸው በፊት ከተለያዩ አገራት መሪዎች ጋር ውይይትን ያደረጉ ሲሆን ከመካከላቸውም የሶማሊያው ሐሰን ሼክ መሐመድ፣ የጅቡቲው እስማኤል ኦማር ጊሌህ እንዲሁም የሩዋንዳው ፖል ካጋሜ ይገኙባቸዋል። ይሁንና እስከ ቅርብ ጊዜ ድረስ ጥብቅ ወዳጅነታቸው ሲዘገብላቸው ከቆየው ከኢሳያስ አፈወርቂ ጋር ስለመገናኘታቸው ከሁለቱም አገራት ሹማምንት ምንም አልተባለም። ነገር ግን ኢሳያስ ከሶማሊያው ሼክ መሐመድ ጋር በነበራቸው ቆይታ የቀጠናውን መረጋጋት እንዲሁም የቀይ ባህር ጸጥታን በሚመለከት ተነጋግረዋል ሲሉ የመረጃ ሚኒስትራቸው የማነ ገልጸዋል። ውይይቱን አስመልክቶ ከሶማሊያ በኩል የተሰጠ ማብራሪያ የለም። ሶማሊያና ጅቡቲ የቀይ ባህርን በር አስመልክቶ ለኢትዮጵያ ምላሽ በሚመስል ሁኔታ ከዚህ ቀደም በሰጧቸው አስተያየቶች ሉዓላዊነታቸውን ለድርድር እንደማያቀርቡ ተናግረው እንደነበር ይታወሳል። አስመራ በበኩሏ በዚህ ጉዳይ ላይ ብዙም መናገር እንደማትሻ የሚገልጽ አጭር መግለጫ ማውጣቷ ይታወሳል። ወደ ቀጣይ ርዕሳችን ተሻገር። ኦነግ ሸኔን ከምንጩ አጠፋዋለሁ። መከላከያ በኦሮሚያ ክልል ለተገኘው ሰላም አበርክቶ ከፍተኛ መሆኑን ከፍተኛ አመራሮች ገልጸዋል። መከላከያ ሰራዊቱ በክልሉ ለተገኘው ሰላምና እየተመዘገበ ላለው ፈጣን ልማት ከፍተኛ መስዋዕትነት መክፈሉን የኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊ ኮሚሽነር ጄኔራል አራርሳ መርዳሳ ተናግረዋል።
መከላከያ ሰራዊቱ በክልሉ ሁሉም አካባቢዎች ተሰማርቶ አሸባሪውን የኦነግ ሸኔ ቡድን ከህብረተሰቡ ነጥሎ በመምታት ህዝቡ ላይ ጉዳት እንዳይደርስ በከፍተኛ ወታደራዊ ስነ ምግባር ግዳጁን እየፈጸመ ነው ሲሉም ኮሚሽነሩ ገልጸዋል። ኮሚሽነር ጀነራል አራርሳ ሰራዊቱ ያለ ረፍት እየወሰደ ባለው ስርዓት የማስከበር እርምጃ የኦነግ ሸኔ ታጣቂዎች ተደምስሰዋል፣ ተማርከዋል፣ አብዛኞቹም ተበታትነዋል ብለዋል። ኦነግ ሸኔ በከፍተኛ ደረጃ መመታቱ ብቻ በቂ እንዳልሆነ የተናገሩት የደቡብ እዝ አዛዥ ሌተናል ጀነራል ሰለሞን ይተፋ ሰርዶን ለማጥፋት ከስሩ መንቀል እንደሚያስፈልግ ሁሉ ቡድኑን ለማጥፋትም ከምንጩ ማድረቅ እንደሚገባ ምሳሌ በሆነ መንገድ አስረድተዋል። ሌተናል ጀነራል ሰለሞን ይተፋ ቡድኑ ህዝብ ውስጥ ተደብቆ የጥፋት ሴራውን እንዳይሸርብ ህብረተሰቡን ማንቃትና ሰላምን እንዲጠብቅ የግንዛቤ ስራዎች በስፋት መስራት ያስፈልጋልን ብለዋል። ኦነግ ሸኔ ባለሀብቶችን በስልክ በማስፈራራትና ዜጎችን በማገት ገንዘብ ሲዘርፍ መቆየቱን የተናገሩት አመራሮቹ የመሰረተ ልማቶችን በማውደም ጸረ ህዝብ የሆነ የጥፋት ኃይል መሆኑን በጥፋት ተግባሩ ያረጋገጠ የጥፋት ቡድን ነው ብለዋል። የደቡብ እዝ ዋና አዛዡ ኦነግ ሸኔን ከምንጩ ለማጥፋት እየሰሩ መሆናቸውን በገለጹበት ቅጽበት የኦነግ ሸኔ ከፍተኛ የጦር አመራሮች በታንዛኒያ ዳሬ ሰላም ለድርድር መቀመጣቸው ውዝግብ ፈጥሯል። በሽፍንፍን የተያዘው የድርድር ሂደት ላይ ጥያቄ አጭሯል። በሌላ በኩል በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ ዳሬ ሰላም እየተካሄደ ባለው ሁለተኛው ዙር የሰላም ውይይት ጥሩ ሂደቶች መታየታቸውን ለአደራዳሪዎቹ ቅርበት ያላቸው ምንጮችን ዋቢ አድርጎ አዲስ ስታንዳርድ ዘግቧል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በትላንትናው ዕለት ድርድሩን ተቀላቅለዋል። ይህም በድርድሩም ሆነ በአደራዳሪ ቡድኑ ላይ የሚፈጥረውን መተማመን የሚያሳይ ነው ተብሏል። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ በአምባሳደር ማይክ ሀመር የተመራ የአሜሪካ የልዑካን ቡድንና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ከፍተኛ ዲፕሎማቶች እንዲሁም የኬንያና የኖርዌይ መንግስታት ውይይቱን በማመቻቸት ቁልፍ ሚና በመጫወት ላይ ይገኛሉ ነው የተባለው። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ውይይቱን በንቃት እያመቻቹ መሆኑ ተገልጿል። በሌላ በኩል በዛሬው ዕለት አምስት የፖለቲካ ፓርቲዎች በጋራ በሰጡት መግለጫ ድርድሩ ግልጽ እንዲደረግ ጠይቀዋል። መኢአድ፣ ኢህአፓ፣ የአማራ ጊዮናዊ ንቅናቄ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲና እናት ፓርቲ የጋራ መግለጫ አውጥተዋል። ፓርቲዎቹ ማንኛውም የሚደረጉ ድርድሮችና ውይይቶችን የኢትዮጵያ ሕዝብ በይፋ ሊያውቃቸው ይገባል ብለዋል። ግልጽ ያልሆኑና ከመጋረጃ ጀርባ የሚደረጉ ድርድሮችና ስምምነቶች ከመድረኩ እንደተወጣ ጥያቄ የሚያስነሱ መሆናቸው እንዳለ ሆኖ ውለው አድረው ወደ ጥፋት አገርና ሕዝብን እንደሚወስዱ ከቅርብ ጊዜ ታሪካችን የምንረዳው ጉዳይ ነው ሲሉም አክለዋል። ከኦሮሞ ነጻነት ግንባር ጋር ከአምስት ዓመታት በፊት አስመራ ላይ ተደረገ የተባለውና የኢትዮጵያ ሕዝብ በግልጽ ምንነቱን ያላወቀው ኋላም የኦሮሞ ነጻነት ሰራዊት ብሎ ራሱን ለሚጠራው ታጣቂ ኃይል መፈጠር ምክንያት እንደሆነ የሚነገረው ድብቅ ስምምነት አንዱ ነው ሲል መግለጫው አመልክቷል። ፓርቲዎቹ ፕሪቶሪያ ላይ የተደረገውና እርሱን ተከትሎ ናይሮቢ ላይ በፌዴራል መንግስትና በህወሓት መካከል የተደረጉ የተሸፋፈኑ ድርድሮችና ተደረሰባቸው የተባሉ ስምምነቶች ዛሬም ድረስ ጥያቄ የሚያስነሱና ወደፊትም ጥያቄ በማስነሳት የሚቀጥሉ መሆናቸውን ጠቅሰው ለፖለቲካዊ ጥያቄ ፖለቲካዊ መፍትሄ የሚገኘው ግልጽነት በተላበሰ ድርድር ብቻ ነው ሲሉ ገልጸዋል። ከጥቂት ቀናት ወዲህ በመንግስትና በኦሮሞ ነጻነት ሰራዊት መካከል ድርድር እየተደረገ ነው በተባለውና የፌዴራል መንግስት ድርድሩ ስለመታሰቡም ሆነ ስለመጀመሩ እንዲሁም የድርድሩ ተሳታፊዎችን ማንነት ባልገለጸበት ሁኔታ ላይ መረጃዎች መደመጣቸው የተደበላለቀ ስሜትና ከፍተኛ ስጋት እንዲሰማን አድርጓል ሲሉ መኢአድ፣ ኢህአፓ፣ የአማራ ጊዮናዊ ንቅናቄ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲና እናት ፓርቲ አስረድተዋል። ፓርቲዎቹ የሀገራችን ጉዳይ በመጠነ ሰፊ ችግሮች የተሞላ ሆኖ ሳለና ከኦሮሞ ነጻነት ሰራዊት ባሻገር ድርድሩ ሁሉን አቀፍ መሆን ሲገባው የተድበሰበሰና ቁንጽል መሆኑ ያሳስበናል ሲሉ አመልክተዋል። በቀጣይ መረጃ፣ የጌታቸው ረዳ አስተዳደር ከትግራይ የሚሰደዱ ወጣቶች ቁጥር አሳስቦታል። ህገወጥ የወጣቶች ስደት የሚከላከል ግብረ ኃይል ተቋቁሟል። የትግራይ ወጣቶች ጉዳይ ቢሮ ህገወጥ የወጣቶች ስደትን ለመከላከል ግብረ ኃይል ለማቋቋም እየሰራ መሆኑን ገለጸ። ከ500,000 በላይ ወጣቶችን ያሳተፈ ፕሮጀክት ከትግራይ ምርምርና ልማት ኤጀንሲ ጋር በመሆን በትግራይ ኮረብታዎች ለማልማትና ለመጠቀም እየተሰራ መሆኑን ቢሮ ገልጿል። የወጣቶች ጉዳይ ቢሮ ኃላፊ ሀይሽ ሱባጋደስ እንደገለጹት በትግራይ በነበረው ከባድ ጦርነት ምክንያት ወጣቶች በስደት ላይ ናቸው ብለዋል። በሁለት ዓመት ጦርነት በርካቶች ከክልሉ ለቀው መሰደዳቸው ይታወቃል። የሰላም ስምምነት ከተፈረመ ወዲህ ዳግም ጦርነት ይመጣል በሚል ወደ መሃል አገር የፈለሱ በርካቶች ናቸው። አሁን ላይ በተለይ ህገወጥ ደላሎች ከጠላቶች ጋር ህብረት በመፍጠር የኢትዮ ኤርትራ ጦርነት ሊነሳና ማፈናቀል ሊጀመር ነው የሚል ወሬ በማናፈስ ወጣቶች እንዲሰደዱ እያደረጉ ነው ሲሉ የቢሮ ኃላፊው ተናግረዋል። ከዚህ በተጨማሪ ከጦርነቱ ውድመት በኋላ በትግራይ ለወጣቶች የስራ ዕድል አለመኖሩ ስደትን እንዳባባሰው ኃላፊው ጠቁመዋል። ታዲያ የትግራይ ወጣቶች ጉዳይ ቢሮ በትግራይ ወጣቶች ላይ የሚደርሰውን የስደት ስጋት ለመከላከል ግብረ ኃይል በማቋቋም ከትግራይ ልማትና ምርምር ጋር በመተባበር ከ500,000 በላይ ወጣቶችን በዘላቂነት የሚያቅፍ ፕሮጀክት በማዘጋጀት ላይ ስለመሆኑ ለትግራይ ቲቪ በሰጡት ቃል ገልጸዋል።
በቀጣይ መረጃ ለጠቅላይ ሚኒስትሩ ጥያቄ አላቀረብንም አብን ነገ ህዳር 4 ቀን 2016 ዓ.ም ተመረጥ በህዝብ እንደራሲዎች ምክር ቤት ተገኝተው ምላሽና ማብራሪያ ለሚሰጡ ጠቅላይ ሚኒስትር አብይ አህመድ አስቀድሞ ጥያቄዎች አለመላኩን ለማወቅ ተችሏል። የአብን እንደራሲዎች ምክር ቤት አባል አበባው ደሳለው አስቀድመን ያነሳናቸው ጥያቄዎች ባለመመለሳቸው ምክንያት ለምክር ቤቱ እንዳላቀረቡ ገልጸዋል። በምክር ቤቱ ምላሽና ማብራሪያ በጠቅላይ ሚኒስትሩ የሚሰጥባቸው ጥያቄዎች አስቀድመው እንደሚላኩ ያስታወሱት የምክር ቤቱ አባል በዚህኛው ዙር ግን ጥያቄ እንዳላስገቡ አመልክተዋል። ስድስተኛው የፌዴራል ህዝብ እንደራሲዎች ምክር ቤት ሶስተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባውን ህዳር 4 ቀን ከጠዋቱ 2 ሰዓት ጀምሮ ያካሂዳል ተብሎ ይጠበቃል። በዚህ መሰረት የፌዴራል ጠቅላይ ሚኒስትር አብይ አህመድ ከጠዋቱ 2 ሰዓት ጀምሮ በሚካሄደው የምክር ቤቱ አራተኛ መደበኛ ጉባኤ ላይ በመገኘት ፕሬዝዳንት ሳህለወርቅ ዘውዴ መስከረም 28 ቀን 2016 ዓ.ም ለህዝብ እንደራሲዎችና ለፌዴሬሽን ምክር ቤቶች ያቀረቡትን የፌዴራል መንግስቱን ዓመታዊ እቅድ የመክፈቻ ንግግር አስመልክቶ ከምክር ቤት አባላት ለሚነሱላቸው ጥያቄዎች ማብራሪያና ምላሽ ይሰጣሉ ተብሎ ይጠበቃል። በመጨረሻው መረጃችን በመተከል በግጭት ለዓመታት ዝግ የነበረ መንገድ ተከፈተ። ለዓመታት ተቋርጦ የነበረው ከግልገል በለስ ድሃንዝ ባጉና ድባጤ የሚወስደው መንገድ ክፍት እንዲሆን መደረጉን የመተከል ዞን አስታወቀ። የመተከል ዞን ዋና አስተዳዳሪ አቶ ለሜሳ ዋውያ በአካባቢው የነበረ የጸጥታ ችግር ለዓመታት ተቋርጦ የነበረው መንገድ አገልግሎት ጀምሯል ብለዋል። መንገዱ ወደ አገልግሎት የተመለሰው በተደረገው የሰላም ስምምነት መሆኑን ጠቁመዋል። በማንዱራ ወረዳ ሲንቀሳቀሱ የነበሩ የጉህዴን ታጣቂዎች ትላንት የሰላም ስምምነት ማድረጋቸውን የገለጹት አስተዳዳሪው ይህን ተከትሎ መንገዱ አገልግሎት መስጠት መጀመሩን አሳውቀዋል። መንገዱ ክፍት እንዲደረግ የአገር ሽማግሌዎችና ከፍተኛ አመራሮች ከሰላም ተመላሾች ጋር ውይይት ማድረጋቸውም ተመልክቷል። ከዚህ ባለፈ ከፍተኛ አመራሮች በአካባቢው የሚገኙ የቱኒ ዳዱሽና የገሰስ አንደኛ ደረጃ ትምህርት ቤቶችን ምልከታ ያደረጉ ሲሆን ተቋማቱ ውስጥ ምንም አይነት የመማሪያ ቁሳቁስ ባለመኖሩ ድጋፍ እንደማያስፈልግ ተናግረዋል። የመተከል ዞን ዋና አስተዳዳሪ የነበሩ መምህራን አሁን ያለውን ሰላም ተጠቅመው ወደ መደበኛ ስራቸው እንዲገቡ ጥሪ አቅርበዋል። ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።